ፍርድ ቤቱን ውሳኔ አንቀበልም አትንኩኝ የሚሉ የመንግስት የሥራ ኃላፊዎች እንቅፋት እንደሆኑበት የህዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ ጽህፈት ቤት ተናገረ። ለዚህም ልዩ ሪፖርት ለህዝብ ተወካዮች ምክር ቤትና ለክልሉ ምክር ቤት ለማቅረብ እየተዘጋጀ እንዳለ ጽህፈት ቤቱ ተናግሯል። በርካታ የክልል መስሪያ ቤት የሥራ ኃላፊዎች ለህግ የበላይነት የማይገዙ፣ የፍርድ ቤትን ትዕዛዝ የማይፈጽሙ፣ የሚሰጣቸውንም ምክር ሀሳብ ለመተግበርም ፍቃደኛ ያልሆኑ የመንግስት የስራ ኃላፊዎች መኖራቸውን የህዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ ጽህፈት ቤት ተናግሯል። የጽህፈት ቤቱ ኃላፊ ጋሻናው ደሴ አብዛኞቹ ተቋማት ላይ ያሉ የስራ ኃላፊዎች የምንሰጣቸውን ማስተካከያ አይቀበሉም ሲሉ ነግረውናል። በክልሉ ያለው ግጭት በስራችን ላይ ጫና አሳድሯል፣ ተንቀሳቅሰን ለመስራት አስቸጋሪ ነው ያሉት ኃላፊው፣ በዚህ ሁኔታ ውስጥም ሆነን የምንሰራቸውን አንዳንድ ስራዎች የስራ ኃላፊዎቹ ለመፈጸም ፍቃደኛ አይደሉም ሲሉ ከሰዋል። ብዙ ጊዜ በቃ መንግስት ተጠቃሚ የሚሆነው በቃ የመንግስት ቢሮክራሲው አጠቃላይ ተጠቃሚ ሊሆን የሚችለው ፕሪሚየርሊ ህግን ሲያከብር ነው። እሱ ካላከበረ ሌላውን ሊያስከብር አይችልም። ሲጀመር እነዚህ የዲሞክራሲ ተቋማት ያለን ጉልበት ህግና እስክርቢቶ ነው። ስለዚህ ተገቢውን ምርመራ አካሄደን ማስረጃዎችን መዝነን ትክክል ካልሆነ ትክክል ነው የሚል የመፍትሄ አቅጣጫ እናስቀምጣለን። እሱ ደግሞ እንዲፈጽሙ ህግ ያስገድዳል። አስፈጻሚው ላይ የተጣለ ግዴታ አለ። ተቋም ሳይሆን የህዝብ ተወካዮችን ምክር ቤት ስልጣን መናቅ ነው የሚሆነው፣ ወይንም እሱን አለማክበር ነው ሊሆን የሚችለው እና አንዳንዶቹ በከፋ መንገድ ቶታሊ የመጠየቅ እኛም ብቻም አይደለም እኮ አንዳንድ ጊዜ እኮ የፍርድ ቤት ውሳኔም አልፈጽም የሚል አለ። እዚሁ እኛም ጋር በጣም በስፋት አለ። ምላሽ ለመስጠትም በጣም ከባድ ነው። አትንኩኝ ባይነቱ በጣም ሰፊ ነው። የህዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ ጽህፈት ቤት አንዳንድ የስራ ኃላፊዎች ስልጣን ላይ ያሉ የምንሰጣቸውን ሀሳብ ለመቀበል ፍቃደኛ አይሆኑም፣ እነሱ ከስልጣን ሲነሱና ከደረጃ ዝቅ ሲሉ ግን እንድንገላግላቸው ተበድለናል የሚል ቅሬታ ይዘው ይመጣሉ ሲሉ ነግረውናል። ይሄ ከሆነ ደግሞ ሶስቱ የመንግስት አካል ህግ አውጪው፣ ህግ አስፈጻሚውና የዳኝነት አካሉ ቼክ ኤንድ ባላንስ ስራውን ለማሳለጥ አይሆንም። አንዳንድ ጊዜ አስፈጻሚው እኛን አልተባበር ካለ በኋላ ይመጣል። ከኃላፊነት ተነስቼ ምደባ ላይ የተጎዳው ብሎ ወደ እኛ ይመጣል። መጀመሪያ እኮ ይህን ተቋም እንትን ሊል አልቻለም እና መጨረሻ ላይ የየትኛውም ተቋም እነዚህ ዲሞክራሲ ደግሞ የፍትህ ተቋማት የየትኛውም አሁን በስልጣን ላይ ያለ አካልም መገልገያ ናቸው። መጨረሻ ላይ በአንድም በሌላ መልኩ የእነሱም ተቋም ነው። ቢያከብሩት ለእነሱ የሚቆም የእነሱን መብት ለእነሱ መብት የሚታገል ተቋም ነው የሚሆነው። ካልተከበረ በተመሳሳይ መልኩ በቃ በጥቅሉ የህግ መከበር ለሁሉም የሚጠቅመው የህግ መከበር ነው። የምንሰጣቸውን ምክር ሀሳብ የማይቀበሉና ለማስፈጸም ፍላጎት የሌላቸው ማን ይነካኛል የሚሉ አስፈጻሚዎችን በቅርቡ ዝርዝራቸውን ይፋ እንደሚያደርግ ጽህፈት ቤቱ አስረድቷል። የህግ የበላይነት ሲረጋገጥ ሁሉም ሰው ተጠቃሚ ይሆናል። አንዳንዶቹ በተለይ አንዳንድ አመራሮች፣ ኃላፊዎች ምላሽ ለመስጠትም በስንት እንግልት ነው። ምላሽ አግኝተን መዝገቡ ላይ የመፍትሄ ሀሳብ ለመስጠት እንኳን የመፍትሄ ሀሳብ ከሰጠን በኋላ ደግሞ እሱን ለመፈጸም ማን ይነካኛል አይነት ነገር ነው ያለው። አሉ እንደዚህ አይነት ከላይ እስከታች። ስለዚህ ይህን ከክልሉ ምክር ቤት ጋርም የሆን ቋሚ ኮሚቴው የሚመለከተው ቋሚ ኮሚቴ ለተወካዮች ምክር ቤትም ልዩ ሪፖርት በማቅረብ እንዲፈቱ ጥረት የቻልነውን ያክል እናደርጋለን ማለት ነው። የህዝብ እንባ ጠባቂ ተቋም ከዚህ ቀደም የሚመሩትን መስሪያ ቤት የስራ ድርሻ በአግባቡ ያልተረዱ፣ ተገልጋይን ለማድመጥ ፍላጎት የሌላቸው፣ ማን ይነካኛል የሚሉ የስራ ኃላፊዎች በፌዴራል ተቋማት ውስጥ እንዳሉ መናገሩን መዘገባችን ይታወሳል። በአማራ ክልል አሁን ባለው ግጭት ምክንያት ለተቋሙ ከዚህ ቀደም ይቀርቡ የነበሩ አቤቱታዎች በእጅጉ መቀነሳቸውን ጽህፈት ቤቱ ተናግሯል።